ከትናንት በስቲያ ሰኞ ዕለት የጀመረው የአፋር ክልል ምክር ቤት አምስተኛ ዓመት የሥራ ዘመን አስረኛ መደበኛ ጉባኤ ትናንትም ቀጥሎ ተካሂዷል። በሰላምና ጸጥታ በተፈጥሮና ሰው ሰራሽ አደጋዎች እንዲሁም ለአርብቶ አደርና ከፊል አርብቶ አደር ዙሪያና በሌሎች ጉዳዮች በቀረቡ ሪፖርቶች ላይ ሐሳባቸውን ያነሱ የምክር ቤቱ አባላት በተለይም ደግሞ ከውሃ አቅርቦትና ተያዥ ጉዳዮች ጋር በተያያዘ ይቀራል ያሉትን ሐሳቦችም ሰንዝረዋል። የመልካም አስተዳደር ጉዳይ በተለይም በኢንቨስትመንት ዘርፍ የክልሉ ሀብት በተገቢው መንገድ ላይ መዋልም ይገባል ሲሉ የምክር ቤቱ አባላት አንስተዋል። በኢንቨስትመንት ዘርፍ በተለይም በጨው ምርት ላይ ህገወጥ አሰራሮችን በማስወገድ ለወጣቶች በስፋት የሥራ ዕድል መፈጠር እንዳለበትም አንስተዋል። በሰላም ጉዳይ ከአጎራባሽ ክልሎች ጋር የህዝብ ለህዝብ ትስስርን ለማጠናከር ሊሰራም ይገባል ብለዋል። በግጦሽና በውሃ አልፎ አልፎ የሚነሱ ግጭቶችን በዘላቂነት ለመቅረፍ በሰላምና ጸጥታ ጉዳይ መሰራት እንዳለበት ነው የተጠቀሰው። ምክር ቤቱ በዛሬው ዕለትም በተለያዩ ጉዳዮች ላይ ምክክር አድርጎ ውሳኔዎችን እንደሚያሳልፍም ይጠበቃል። አጠቃላይ የምክር ቤቱ የሁለት ቀናት ጉባኤ በትናንትናና በዛሬው አጀንዳ ምን ይመስላል የሚለው ሊነግረን ባልደረባችን መለሰ ምትኩ ከአፋር ሰመራ በቀጥታ የስልክ መስመራችን ላይ አግኝተነዋል። መለሰ እንዴት አድርሃል? መረጃዎችን ልታደርሰን ትችላለህ? አመሰግናለሁ ብስራት፣ እንደምን አድራል? ተመልካቾችን እንደምን አድራቸዋል? ቀደም ሲል እንደገለጽከው ከትላንት በስቲያ ነሐሴ 4 የጀመረው የአፋር ክልል ምክር ቤት አምስተኛ ዓመት የስራ ዘመን አስረኛ መደበኛ ጉባኤ በዛሬው ዕለት እንደሚጠናቀቅ ይጠበቃል። ምክር ቤቱ ባለፉት ሁለት ቀናት በተለያዩ አጀንዳዎች ላይ ሪፖርቶችን በማዳመጥ ውይይት አካሂዷል። በትላንትናው የምክር ቤቱ ውሎ በመጀመሪያው ቀን በክልሉ ርዕሰ መስተዳድር አቶ አወል አርባ በቀረበው የክልሉ የ2012 በጀት ዓመት የስራ አፈጻጸም ሪፖርት ላይ የምክር ቤቱ አባላት በተነሱት ርዕሰ ጉዳዮች ዙሪያ አስተያየት፣ ሀሳብና ጥያቄያቸውን አንስተዋል። በሪፖርቱ በቀረበበት ወቅት በሰላምና ጸጥታ እንዲሁም በተፈጥሮና ሰው ሰራሽ አደጋዎች ላይ በተሰሩ ስራዎች የምክር ቤቱ አባላት በትላንትናው ዕለት ሀሳባቸውን ሰጥተውበታል። በሰላም ጉዳይ በተለይ ከአጎራባች ክልሎች ጋር የህዝብ ለህዝብ ትስስርን ይበልጥ ለማጠናከር መስራት ይገባል ብለዋል። በክልሉ አዋሳኝ አካባቢዎች አልፎ አልፎ በግጦሽና በውሃ የሚነሱ ግጭቶችን በዘላቂነት ለመቅረፍና ለመፍታት መስራት እንደሚገባው አንስተዋል። የምክር ቤቱ አባላት የአዋሽ ጎርፍ ያስከተለውን አደጋና ቀጣይ ስጋቶችን በትኩረት መመልከት ስራዎችን መስራት እንዳለባቸውና የተጀመሩ ተጎጂዎችን የመርዳትና በስጋት ቀጠና ውስጥ የሚገኙ ነዋሪዎችን ወደ ከፍታ ቦታ የማዘዋወር ተግባርም ተጠናክሮ ሊቀጥል የሚገባ መሆኑን አንስተዋል። ሌላው በጤና፣ በትምህርት፣ በገጠር ልማት፣ በመንገድ ስራዎች፣ በአጠቃላይ የልማት ዘርፎች ላይ በበጀት ዓመቱ የተሰሩ ስራዎችን በቀጣይም ተጠናክረው ሊቀጥሉ ይገባል ብለዋል። ለአብነት ያህል በሁሉም የክልሉ አካባቢዎች የትምህርት ሽፋንን ለማሳደግ ስራዎች መሰራት እንዳለባቸው ጠቁሟል። በትምህርት ዘርፉ በሪፖርቱ ቀርቦ የነበረውን አፈጻጸም ስንመለከት በአጠቃላይ በበጀት ዓመቱ የትምህርት ልማት ከአንደኛ እስከ ስምንተኛ ክፍል የመጀመሪያ ደረጃ ትምህርት ሽፋን ከነበረበት 55.4% ወደ 55.6% ማሳደግ ተችሏል። በዚህ ዙሪያ አሁንም ቀሪ ስራዎች የትምህርት ሽፋንን ይበልጥ ከፍ ለማድረግ መስራት እንደሚገባው አባላቱ ተናግሯል። በተመሳሳይ ከ9ኛ እስከ 10ኛ ክፍል የሁለተኛ ደረጃ ትምህርት ሽፋን በክልሉ 18.3% ማድረስ መቻሉን ርዕሰ መስተዳድሩ በሪፖርቱ አቅርበው ነበር። ይህ ተጠናክሮ ሊቀጥል የሚገባው እንደሆነ ነው በአባላቱ አስተያየት የቀረበበት። ከዚሁ ጋር ተያይዞ በክልሉ በመማር ማስተማር ሂደት የትምህርት አመራሮች የተለያዩ የህብረተሰብ ንቅናቄ ስራዎችን በሁሉም ትምህርት ቤቶች እስከ ቀበሌ ድረስ ለማከናወን ተችሏል ተብሏል። በመንገድ ፕሮጀክት ደግሞ የውስጥ ለውስጥ መንገድ የተለያዩ አካባቢዎችን ማገናኘት እንዲቻል በተለያዩ ወረዳዎች የግንባታ ስራዎች መሰራታቸውን ገልጸው ነበር ርዕሰ መስተዳድሩ በሪፖርታቸው። የመንገድ ፕሮጀክቶች በተያዘላቸው የጊዜ ገደብ እንዲጠናቀቁና የህብረተሰቡን እንቅስቃሴ ለማቀላጠፍ ተጨማሪ ስራዎች መሰራት እንዳለባቸው የምክር ቤቱ አባላት አስተያየታቸውን ሰጥተዋል። በስራ እድል ፈጠራ፣ በማዕድን ዘርፍ በተሰሩ ስራዎችም
በሪፖርቱ ላይ የምክር ቤቱ አባላት የተለያዩ ሐሳቦችን ሰጥቷል። በአጠቃላይ በክልሉ የተጀመሩ የልማትና የመልካም አስተዳደር ስራዎች ይበልጥ እንዲጠናከሩ ቀሪ ስራዎች መከናወን ይገባቸዋል ብለዋል አባላቱ በትላንትናው ዕለት ባነሷቸው ሐሳቦች። የምክር ቤቱ አባላት ላነሷቸው ሐሳቦች አስተያየትና ጥያቄዎችን የዘርፉ የቢሮ ኃላፊዎች ምላሽ ሰጥተውባቸዋል። ሐሳቦቹን በመቀበል ቀጣይ ስራዎች ይበልጥ በትኩረት እንደሚከናወኑም ነው ያነሱት ኃላፊዎቹ። በተነሱ አስተያየቶች ላይ በማጠቃለያው ላይ የክልሉ ርዕሰ መስተዳድር አቶ አወል አርባ በተነሱት ሐሳቦች ዙሪያ አስተያየታቸውን ሰጥተውበታል። በሁሉም ዘርፍ የክልሉን ማህበረሰብ ተጠቃሚ ለማድረግ የተጀመሩ ስራዎች በቁርጠኝነት ተጠናክረው የሚቀጥሉ መሆኑን አንስተዋል። በመልካም አስተዳደር ጉዳይ በተለይም በኢንቨስትመንት ዘርፍ የክልሉን ሀብት በተገቢው መንገድ ጥቅም ላይ ለማዋል የተጀመሩ ስራዎች ተጠናክረው የሚቀጥሉ መሆኑን አንስተዋል። ለአብነት ያህልም በጨው ምርት ስራ ላይ ህገወጥ አሰራሮችን በማስወገድ በህገወጥ መንገድ በዘርፉ የተሰማሩ ድርጅቶችን ፍቃድ በመሰረዝ ለወጣቶች በስፋት የስራ ዕድል መፍጠር መቻሉንና ይህም በተጠናከረ መልኩ በቀጣይም ይሰራበታል ብለዋል። በሁሉም ዘርፍ የሴቶችን ተሳትፎ ለማሳደግ በርካታ ተግባራት እየተከናወኑ ነው ብለዋል። ርዕሰ መስተዳድሩ የኮሮና ቫይረስ ወረርሽኝ በስራት በአንዳንድ ስራዎች ላይ ተግዳሮት የነበረ ቢሆንም ቫይረሱን እየተከላከሉ ስራዎች በቀጣይነትም የሚሰሩ መሆኑን ነው ርዕሰ መስተዳድሩ ያነሱት። በአጠቃላይ እንደ ሀገርም የተጀመረው የለውጥ ሂደት የሚያጋጥሙትን ችግሮች እየቀረፈ ዜጎችን ይበልጥ ተጠቃሚ ለማድረግ የሀገርን ብልጽግናና እድገት ለማረጋገጥ ስራዎች ተጠናክረው ሊቀጥሉ እንደሚገባ በምክር ቤቱ አባላት ተነስተዋል። ዛሬ የምክር ቤቱ ጉባኤ የመጨረሻ የማጠናቀቂያው ዕለትም ይሆናል ተብሏል። የጠቅላይ ፍርድ ቤት ሪፖርትና ሌሎች አጀንዳዎች ላይ ይወያያሉ ተብሎ ይጠበቃል። በዛሬው ዕለት አጀንዳዎቹ ይቀርባሉ። በ2012 የወጡ የተጨማሪ በጀት አዋጅ ይታያሉ ተብሎም ይጠበቃል። ከዛ በተጨማሪ የ2013 በጀት የክልሉ በጀት በዛሬው ዕለት ይጸድቃል ተብሏል። በክልሉ ለሚሰሩ መደበኛ ስራዎች፣ ለመጠባበቂያ፣ ለከተማ አስተዳደሮችና ለወረዳዎች ድጎማ በቀመሩ መሰረት ይደለደላል መባሉን ከምክር ቤቱ አባላት ያገኘነው መረጃ ያመለክታል። ለነባር ካፒታል ፕሮጀክቶች ለ2012 በጀት ዓመት የሚመደበው በጀት ትልቁን ድርሻ የሚወስድ እንደሆነም ነው የተገለጸው። የዛሬውን የክልሉን ምክር ቤት ሆኖ ተከታትለን መረጃዎችን ለተመልካች የምናደርስ ይሆናል። በስራት ያለኝ መረጃ ለአሁኑ ይህን ይመስላል። ባልደረባዬ መለሰ ምትኩ ከሰመራ ላደረስከኝ መረጃ እኔም አመሰግናለሁ።